የደቡብ ብሔር ብሔረሰቦችና ህዝቦች ክልል የሀገር ሽማግሌዎችና የሃይማኖት አባቶች ግንባር ድረስ በመሄድ የመከላከያ ሰራዊትን አበረታተው ተመልሰዋል። የክልሉ መንግስትና ህዝብም ለመከላከያ ሰራዊት 2087 ሰንጋዎችንና 580 በጎችንና ፍየሎችን በቢሾፍቱ ከተማ በመገኘት አበርክቷል። በተጨማሪም የክልሉ መንግስት የገንዘብ ድጋፍ ማድረጉን በመከተል ርዕሰ መስተዳደር ማድረግ የከተማ ልማትና የኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ገዙ ገልጸዋል። በከፍተኛ ተነሳሽነትና ወኔ ካላቸው ማካፈል ብቻ ሳይሆን የለላቸውንም ቆርሶ ለልጆቻቸው ወደ ግንባር እንዲደርስ የተላከውን ሶስተኛ ዙር ሀብት ለማስረከብ እዚህ በመገኘቴ የተሰማኝን ታላቅ ደስታ በህዝቡ እና በክልሉ መንግስት እንዲሁም በራሴ ስም ለመግለጽ ወዳለሁ። የተደረገው ድጋፍ የደቡብ ክልል በኢትዮጵያዊነቱ የማይደራደርና የሀገር ሉዓላዊነት ለማስከበር ከየትኛውም ነገር በላይ ትኩረት እንደሰጠ ማሳያ መሆኑን አቶ ተስፋዬ ገዙ ገልጸዋል። ህዝባችን ትልቅ ነው ብለን 500 ሚሊዮን ነው ያደረግነው። እሄ አሁን ከዚህ ውስጥ 113 ሚሊዮኑ ገቢ ተደርጓል በአይነትና በገንዘብ። አሁን 200 ሚሊዮን ብር አሁን ወደዚህ ስንመጣ ለማስረከብ ተዘጋጅቷል። እንግዲህ ከሌላችን ሰፊ ነው፣ ገና ወደ ማከል ያልተሰበሰበ ወደዚህ ወደ ማስረከቢያ ማከል ያልመጣ ከፍተኛ ቁጥር ያለው ቀንድ ከብት እየቀጠለ ነው። የቆመ ተግባር አይደለም የተግባር አንድ አይደሉም ለሚሉት መልእክት አስተላልፏል። ለባላት የተቀለቡ ሰንጋዎችን ከጋጣቸው ፈቶ ሰጥቶ ነው ይዘን ለማስረከብ የነሱን አደራ ነው ይዘን የመጣ ነው። ስለዚህ ህዝባችን ለሀገራችን አንድነት ለህልውናችን ቅድሚያ ሰጥቷል። በቢሾፍቱ ከተማ በመገኘት ድጋፉን የተረከቡት የፌደራልና የክልሎች ድጋፍ አሰባሳቢ ኮሚቴ ሰብሳቢ ዶክተር ተመስገን ቡርቃ የደቡብ ክልል ያደረገው ድጋፍ በግንባር እየተዋደቀ ላለው ሰራዊት በጣም አስፈላጊ ነው ብለዋል። ይቀበው እንደተነካ የተንቀሳቀሰ ህዝብ መሆኑን ያሳያል። ኢትዮጵያውያኖች አንድ ሲሆኑ አብረን እንቆማለን። አገራችን የከፍ ያለች ነው የምትደው እንጂ አንገቷ የሚደፋበት የለም። በመከላከያ ሰራዊት የሀብት አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀነራል አስረሳያሌው የደቡብ ክልል ከዚህ በፊትም በርካታ ድጋፍ ማድረጉን ገልጸው ለመከላከያ ሰራዊት እየተደረገ ባለው ድጋፍ የህዝቡ አንድነት አስደናቂ ነው ብለዋል። እንግዲህ ዛሬው እርዳታ የሰንጋ ጎርፍ ነው ብለው እንጂ ሌላ ምንም እንትን ብለው ነገር የለም። በጣም ነው ያጥለቀለቀን። አሉ የሚባሉ ምግቦች ማሩ፣ ቅቤው፣ ጨቆው፣ በሶው፣ ቆሎው፣ ሌላም ብዙ ማናቃቸው ምግቦች በሙሉ ባለፈው ተረክበናል። ያለውን ነገር ለኢትዮጵያ ለሀገሩ የከለከለው ነገር የለም። የደቡብ ክልል ለመከላከያ ሰራዊት ያበረከተው ስጦታ ለሶስተኛ ጊዜ ሲሆን ድጋፉ በቀጣይም በተለያየ መልኩ ተጠናክሮ የሚቀጥል ይሆናል።